የትግራይ ዲያስፖራዎች በአብይ ቡድን በአምባገነኑ የኢሳያስ አፈወርቂ ቅጥረኛ ሰራዊትና ተስፋፊው የአማራ ኃይል በትግራይ ህዝብ ላይ እየፈጸሙት ያሉት የጄኖሳይድ ጦርነት እንዲያቆሙ ተቃውሟቸው አሰሙ። በመላው ዓለም የሚገኙ የዲያስፖራ ማህበረሰብ ትግላቸውን አጠናክሩ በመቀጠል በትግራይ ህዝብ ላይ እየተፈጸመ ያለው ጄኖሳይድ ከበባና ክልከላ እንዲያበቃ እንዲሁም እየደረሰ ያለው ረሃብና ሞት የዓለም ማህበረሰብ እንዲታደገው አሳስበዋል። በዚህም በዋሽንግተን ዲሲና አካባቢዋ የሚኖሩ የትግራይ ዲያስፖራ ማህበረሰብ በአሜሪካ የውጭ ጉዳይ ጽፈት በመገኘት በትግራይ እየተፈጸመ ያለው ጄኖሳይድ ያቆም፣ ከበባውና ክልከላው ከፈት፣ ሰብአዊ እርዳታ ወደ ህዝቡ ድረስ የሚሉ ጽሁፎችን በመያዝ መፈክሮቻቸውን በማሰማት ሰላማዊ ሰልፍ አካሂደዋል። በተካሄደው ሰልፍ የትግራይ ዲያስፖራ ህጻናት የተሳተፉበትና በርከት ያሉ የትግራይ ተወላጆችና የትግራይ ወዳጆች ተሳትፎበታል። በተመሳሳይ ፋሽስቱ ቡድን ለመቃወም ከታላቋ ብሪታንያ የተሰባሰቡ የትግራይ ተወላጆች ዲያስፖራ በለንደን ከተማ የተቃውሞ ሰልፍ አካሂደዋል። የተካሄደው ሰልፍ በትግራይ ህዝብ ላይ የተፈጸመው የጄኖሳይድ ጦርነት ከ500 በላይ ቀናት እንዳስቆጠረና በትግራይ ህዝብ ላይ እየተካሄደ ያለው ከበባና ክልከላ እንዲያቆሙ፣ ወራሪ ኃይሎች ከትግራይ መሬት ለቀው እንዲወጡና ሌሎች መፈክሮችን ያሰሙበት ሲሆን፣ በታላቋ ብሪታንያ የሚኖሩ የትግራይ ዲያስፖራ ማህበረሰብ የፋሽስቱ ቡድን የጄኖሳይድ ጦርነቱ እስኪያቆም ድረስ ትግላቸውን አጠናክረው እንደሚቀጥሉ አረጋግጠዋል።